قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم ها كذا قتلوا إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون أولئك هم المؤمنون حقا إلى سورة الأنفال كتكيت ورات بفيت تفسير ياستمر كنبر لتفسيره هدى تست ليت على تزيال معنى أنفال مالت مركو مالت سلا أنفال متن رافع بمرو بأنفال نتطرج عند آية بتشانات سلا أنفال متن ناقرو كذا ودتاج فك بلو دمو ليلا عند آية اللي تعلموا أن ما غنمتم من شيء فأن لله خمسه وللرسل مثل القربة إلى آخر الآية إذي مهالي اللونا كذي بهالي اللو بمولو مؤمنوش لرقيت مؤمنوش ناتشو قن ውድቀታቸው እና ክስረታቸው ምን ላይ ሊመጣ እንደሚችል በማስገንዘብ እንዳይሳሳቱ እንዳይወድቁ ማስተማር ጥሩ ነገሮችን መጠቆም እና ማበረታታት ላይ ብቻ ያተኮረችን እናገኛለን አንፋል የተወሰነ ሽፋን ብቻ እንደተወሰነ የተሰጠው ማለት ነው አሁን ከዚህ ቻንቀጽ እንደምናገኘው إنما المؤمنون سورة الأنفال ተብሎ ስሙ ሲጠራ እኮ ሱራው በሙሉ ይሄን የሚያወራ ነው ይመስለናል አይደል እዚያውስ ከተካተቱ ነገሮች መካከል አንዷ ናት ከዛ የበለጠ ግን የሚያወራው ሱራው አንተ ሙእሚን ከሆንክ ሙእሚን ለመሆን ይሄ ያስፈልጋል ይሄን መስራት የለብህም ይሄን መስራት አለብህ ሚል አስተምሮት ነው ያዘች በዚያ ሚዕያር በዚያ መለካ ሙእሚኖች ራሳቸውን እንዲገመግሙ ራሳቸውን እንዲፈልጉ ሁዋ ወይም ክፍተት ካለ ክፍተት የሚባለው አሁን ዘመን የመጣ ቋንቋ ነው የተከፈተ ነገር ማለት ነው አይደል ዝም ብሎ ጥሬ ቃሉ ሲተረጎም ያው ለምን እንደሚጠቀሙት ደሞ ታውቁታላችሁ ጥፋትንም ክፍተት ብሎ ነው የሚገልጹት ወንጀል ላለ ማለት ደካማ ጎን ካለ በዚች ሱራ መሰረት ራሳችንን እንድንገመግም ነው إنما المؤمنون مؤمن ብሎ ማለት አለ الذين اذا ذكر الله وجلت قلوبهم ان ذا الله سيوسا لبوቻቸው ደንገጥ የሚሉ የሚፈሩ ናቸው ትልቅ መስፈርት ነው ለመሆኑ ያ الله ስም ሲነሳ እንደነግጣለን እንፈራለን واذا تليت عليهم اياته አንቀጾቹ ሲነበቡላቸው ደግሞ زادتهم ايمانا ايمان تشمرلاچوا تشمرلاچوالچ يا قران ايان سيسمو ايماناچو يفافا يدابره يهدال بيسمو قطر يتادسو يهدالو نو ياله بتدغاغامي قرانن سمتن بباهرياچن لاي من يحل لوط اسغنيتوال ايماناچن من يحل يدابره نو بلن سناسب انغدي يانداندو حجيج نفسه ከራሱ ለጨባጩን የሚያቀው ከአላህ በኋላ እሱ ስለሆነ መልስ መስጠት ይችላል وعلى ربهم يتوكلون አለ በጌታቸው ብቻ የሚመኩናቸዋል አላህ ስሙ ሲጠራ የሚፈሩ ቁርአን ሲነበብላቸው እንኳን ራሳቸው አንብበው ሌላ ሰው ሲያነብ ሲሰሙ ኢማናቸው የሚጨምር በጌታቸው ብላይ ብቻ የሚመኩ አለኝታ አርገው የሚይዙት አላህን ብቻ የሆነ እንዲህ አይነቶቹ ሰዎች ናቸው ሙእሚኖች አለ ኡላኢከ ሁሙል ሙእሚኑና ሐቅቀን ነዚያ እነሱ ናቸው በእውነት አማኞች ስለዚህ አማኝ በትክክል አማኝ በእውነት አማኝ ብሎ ሲያስቀምጥ አማኞች ደረጃቸው ፍጹም የተራራቀና የተለያየ ናቸው ምንም እንኳን ያ አላህና አንድነት የተቀበለና የነብዩ ሪሳላ የተቀበለ
صلى الله عليه وسلم يسلمنان مسرطاوي ممرياوج يتكبلوا له مؤمن ببالم بزياو بمؤمن النت درجة وسط يسماء يمدرون أهل يتراراقون أجل بمهالا تشال له الركات خالق أجل بچانا مياكو مان ناچون اچو بن لبونا وست يالن متاوقوت يمان ناچون لبوناس نوني ماوكمچي يياندندو مسترو كرب العالمين غارنا يالو كن فصوم يتراراكم يتلايين حتى جنت وست نبي صلى الله عليه وسلم بخارينا مسلم بزغبوت حديث سيناغرو ግማሽ ሙእሚኖች ሌሎችም ሙእሚኖች ወደ ላይ ከልከውከብ ልጋቢር ፊ ኡፉቅ ሰማ የሚያዩአቸው አሉ። ለሰማይ አድማስ ላይ እንደሚያልፍ እንደሚሻገር ኮከብ በጣም ሩቅ እዛው ጀነት ናቸው። ታችኛው ደረጃ ያለው ሰውዬ ከላይ ያሉትን አንጋጦ እንደ ሰማይ ኮከብ ርቀቱ ኑሯቸው ያ ያለ ጀነት እንኳን ገብቶ ይሄን ያህል መበላለጣል። ምን አበላለጣቸው? ውስጣቸው ያለው ኢማንና በተግባር የሰሩት በጎ ነገር ነው ያበላለጣቸው። በጣም የተራራቀ። ስለዚህ ኢማን የሚባለው ነገር አንድ ደረጃ አይደለም። ላቅ ያለውን ደረጃ ለማግኘት መትጋት ያስፈልጋል። المؤمنون حقا بلو يجلسه ونتنيا امانيو تشالو ليلو على منم لما قالت سايون بقى تلقوا درجه لا يدرسوت مال لهذا بنيانا بسلمنا ماحكل بمسلموتنا بسلمنا ماحكل من يحل رقت حال تبلو سيجلس ሙስሊም ሆኖ ከእስልምና ውጪ ሆነ አለ ለማለት ሳይሆን የኢማን ባህሪያቶችን በመላበስ በኩል እጅግ የተራራቀ ስለሆነ ነው። እኛና ሰሃባ እኩላን ሆነ እንኳን እኛና ሰሃባ ቆርጦ እዛው ሰሃባ መሐከል لا يستوي منكم من انفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكل وعد الله الحسنى كنا أنت مهكل كمكفت بفيت قنزبون با الله من قد مسوات يا درقة يسد يلقسنا بأكالون با الله من قد يتاقلس ويتوقس وكل أيهنم كمكا مكفت بها لا قارا ከመካ መከፈት በኋላ ኢንፋቅና ቂታል ወይም ትግል ካደረጉት ጋር እኩል አይሆንም ማለት እነዛ የማለዳዎቹ ሙእሚኖች ከአወለ ዳዕዋ ጀምሮ እስከ መካ መከፈት ድረስ ያሉት ከኋላ ከመጣው በእጅጉ ይበልጣሉ። ኡላኢከ አዕዘሙ ደረጃተን من الذين انفقوا من بعد وقاتلوا نزي درجاتهم በጣም ይበልጣል። ከጊዜ በኋላ ነፈቃ ካደረጉትና ውጊያ ካደረጉት ይበልጣል አለና ግን በተክሉ ሙእሚኖች ስለሆኑ وكل وعد الله الحسنى الا متى ما الله له لهم መልካም ቃል ገብቷል الا الامام ابن حزم ይችን አያ ይዘው ሰሃባ ሆኖ ጀነት ማይገባ የለም ይላል። ምክንያቱም አላህ ነው ቃል የገባው አላህ ቃሉን አያፈርስም ان الله لا يخلف الميعاد وكل وعد الله الحسنى بلال والحسنى هي الجنه هلال ግን ጀነት የገባው ሁሉ እንኳን እኩል አይደለም። ለዚህ ብለው ነብዩ صلى الله عليه وسلم اذا سالتم الله الجنه فاسالوه الفردوس اللهን ጀነት ከለመናችሁት እንደው ከገባውና ከሳተ ከዳንኩ ምን አነሰኝ አትበሉ ፍርደውስ ለምኑ አሉ። ፍርደውስ ደግሞ ምንድነው فانه اعلى الجنه واوسط الجنه የጀነት ልቁ ደረጃና
መሐከለኛ ወይም ደግሞ የተከበረ የሆነው ቦታ ነው ማለት ይገልጻሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ለዚህ ሙእሚን ህማው ደንይ መሆን የለበትም ማለትም ምኞቱ የዘቀጠ ሊሆን አይገባው። ትልቅ ነገር ተመኝቶ ለትልቅ ነገር መስራት ይጠበቅበታል። ዱዓ ላይ እንኳን ደካማ የሆኑ ሰዎች አሉ ማለት ትንሽ ነገር ይለምሙ ግራባን ገዱን አንድ ዝም ብሎ አባባል አለ ኪታብ ላይ አይደለም ይሄ ዝም ብሎ ሲወራ ነው ሰው ይዋሉ ዱዓ ደረገና ይሄን ጎራ ይሄን ተራራ ወርቅ አርግልኝ አለ አደረገለት አላህ እይ እንደው አላህ አንተን ትንሽ ነገር የለምነ ሰው ሁለት አይኑ ይጥፋል የራሱ ጠፋ ትልቅ አርጎት ነበር አሱ ይባላል ትልቅማ ጀነት ነው ጀነት ውስጥም ደግሞ የትልቆች ቦታና የማሐከለኞች የዝቅተኞች አለዛም ወዳጆችም ደረጃ አላቸው አላህ Subhanahu Wa Ta'ala ያደረገው ነገር ነው። በአንድ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ኡመቴ ውስጥ አሉ ነብዮችና ሲዲቆች የነሱን ደረጃ የሚመኙ እነሱ ግን ነብዮች ያልሆኑ ሲዲቆች ያልሆኑ አሉ። ምን ማለት ነው? ይሄ ምንድነው? ህማ ለአላህ ብለው የተዋደዱ ናቸው። ስለዚህ በእኛና በእስላም መሐከል ያለ ርቀት ስንል ላቅ ያለውን የእስላም ስነ ምግባር በራሳችን ላይ በብዛት እየተስተዋለ ስላልሆነ ያንን ለማለት ነው። ሙእሚን ሆኖ ፍጹም አይዋሽም አሉ ነብዩ ሰለላሁ ዐለይሂ ወሰለም። المؤمن لا يكذب አሉ። ዚና ሊሰራ ይችላል፣ ሊሰርቅ ይችላል። ሰርቆም ዚና ሰርቶም ሙእሚን ነው። ግን በሌላ ሐዲሳቸው لا يزني الزاني حين يزني وهو مؤمن አንድ ዝሙተኛ ዚና በሚሰራበት ሰዓት ላይ አማኝ ሆኖ አያደርገውም አሉ። በሌላ ሐዲስ ላይ አማኝ ነው ብሏል። እዚህ ደግሞ አይደለም ይለው ምን ማለት ነው ሲባል እንደዚህ አይነት ጸያፍ ተግባር ላይ የሚገኘው ኢማኑ ወርዶ ትንሽ ደረጃ ስለደረሰ የኢማን ዝቅጠት ነው። አላህ ረብ አልዓለሚን ያየኛል፣ ቆጣጠረኛል፣ መላእክቶች እየከተቡ ነው ከሚለው ይልቅ የአሁን የአካል ጥያቄው በለጠበት፣ ምድራዊ ፍላጎቱ አሸነፈ። ስለዚህ ሙእሚን አይደለም ማለት ኢማኑ ተምዘግዝጓል ማለት ولا يسرق السارق حين يسرق وهو مؤمن ليبان بميسرق بساعات امان هو ادلم يسرقوا ولا ينتهب نهبه ذات شرف يتكبرت جونچن نجر كوندمو لا ينطقو ما يوسدم وهو مؤمن لا ترغو ميوسدو ايمانو زقفيل لهذا هلم راساچنن مغمغم ياسفلغال يني نجر ما امروال من شجر اللبني ايبال سو لدنيا هلم ጮሌ ነው ይጨነቃል አይደል? ማንም ኮርስ ወስዶ ተምሮ ምናምን ሳይሆን ሁሉም ያስባል ብሎ ለዱንያው አቡነየ ኢነ ሚን አርጃሊ በሂመተን ፊ ሱረቲ አርጁሊ አስሚዒ አልሙብሲሪ ፈጥኒን ቢኩሊ ሙሲበቲን ፊ ማሊሂ ወኢዛ ኡሲበ ቢዲኒሂ ለም የሽዑሪ ይላል ሻይሩ። ልጅ ሆይ ከሰው መሐከል እንደው ከብት ይሆናል አለ። ስታየው የሚያይና የሚሰማ ወንድ ምስል ተላብሶ ነው የምታየው። ሰው ባስተሳሰቡ ግን እንሰሳ ነው። ዱንያው ላይ ችግር ከደረሰበት በጣም ጮሌ ነው።
እንዴት እንደሚያካክስ እንዴት በተካት እንዳለበት ተግቶ ይሰራ ዲኑ ላይ ጎደሎ ሲደርስበት ግን ጉዳይ የለም ያውን ምን ከእንሰሳ በምን ተሻለ እንሰሳም 24 ሰዓት ግጦሽ ነው የሚፈልገው አይደል እንዲሁ ባለቤቱ ካላሰረው በስተቀር መጋጥ ተግብ ያለው ብሎ እንኳን አያርፍ ያውም እንደ ሰው እንኳን የሚጠራቀም ነገር አይፈልግም እንሰሳ ያው ለሎት ያገኘውን ይጎርሳል እንጂ ሰው ያጠራቅማል አጠራቀም ወይም ደግሞ ገንዘብ ማፍራት አጥያት ነው ማለት ባይሆንም ተጋለዱ ነው ይለፋል ይጥራል ዲኑ ላይ ግን በጣም ችለተኛ ይሆነ ጉዳይ የሌለው ይሆነ ለዛ ብሎ ኢማን ይጨምራል ይቀንሳል ይላሉ ዑለማዎች ኢማን የሚባለው ነገር እንደ ተክል ነው አሉ ወይም እንደ አዝመራ ነው አዝመራ ገበሬው ወስዶ መሬቱን አርሶ እህሉን መሬት ላይ ስላፈሰሰ ብቻ ምርት ያመርታል ይሄ የመጀመሪያው ሂደት ነው ከዛ በኋላ ዝናብ ያስፈልገዋል ከዝናብ በተጨማሪ ደግሞ አረም እንዳይበላው ማረም ያስፈልጋል አትክልት ከሆነ ኩትኮታ ይፈልጋል ሲኮተኮት ትንሽ ፍል የነበረው ወይም ለጋ ቡቃያ የነበረው አድጎ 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 ብዙ ፍሬዎችን የሚከፍል ይሆናል ومثل الذين ينفقون في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة الى لا لا الله بقرانه ما الله من قد يمسوتوا سوت مثالياتهم عند عندت قنطات فري نوال مريت لا تطالالج كذا تبقلنا سبع زللات نو ميبقلو عند فري نبرت سبع تونال ياندندو دمو 100 100 فري ازلو يوطال ምን ሆነ ማለት ነው 7ቱ 700 ሆነ ማለት መሬቱ ስለተመቸው ዝናቡ ስለተመቸው ባግባቡ ስለታረመ ወይም ስለተኮተኮተ ለፍሬ ደረሰ ማለት ኢማንም እንደዚህ ነው ሰውየው ሸሃዳ አድርጎ ወደ እስልምና ሲገባ ፍሬዋ ተተከለች ወይም ቡቃያዋ በቀለች በዒልም በተቅዋ በዒባዳ በበጎ ነገር ትኮተኮትና ትለማለች ትለመልማለች ከዛም ግዙፍ ዛፍ ይሆንና ስሩ የጠለቀ ጫፉ የዘለቀ ይሆናል ወደ ታችም ስር እየሰደደ ይሄዳል አይደል ወደ ላይም ጫፉ ቁመቱ ወደ ሰማይ ይወጣል ወደ ጎን ደግሞ ቀንዘሎቹ ወይም ብራንቾቹ ይንሰራፋሉ የፍሬ ጊዜ ሲደርስ ወደ ላይ ቆሞ የነበረው ቀንዘል መሸከም አቅቶት ወደ ታች ላይ አረል وضرب الله مثلا كلمة طيبة كشجرة طيبة اصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها كذلك يضرب الله الأمثال ومثل كلمة خبيثة كشجرة خبيثة اجتثت من فوق الأرض ما لها من قرار يثبت الله الذين آمنوا بالقول الثابت في الحياة الدنيا ويضل الله الظالمين ويفعل الله ما يشاء يتروك قال مثالي كلمة التوحيد ماذا ምሳሌዋ እንደ ጥሩ ዛፍ ነው ይላል አስሉሃ ثابት ስሯ መሬት ውስጥ የተረጋጋ የጠለቀ ወፈርዑሃ في السماء ጫፏ ደግሞ ሰማይ የዘለቀ ትሆናለች ይሄ ነው ምሳሌዋ ቱቲ اكلها كل حين በየጊዜው የሚበላ ፍሬዋን ትሰጣለች እንደ ተምር ዛፍ የተወሰኑ አመታት ኺድማ ይፈልጋል ወዳው እንደ ተዘራ ያመርጥ ከዛ ግን በየአመቱ
ግንዱ መሸከም እስከሚያቀው ድረስ ፍሬ ይለቃል፣ እስከሚያቀተው ድረስ። ጥሩ ቦታ ላይ ተተክሎ ጥሩ እንክብካቤ ከተደረገለት ማለት ነው። የኢማን ምሳሌ ይሄ ነው እያለ ነው አላህ። ከሊመቱን ጠይባ ሂየ ላኢላሀ ኢለላህ ኢዛ ጉሪሰት ثم سقيت ثم نظفت صار اصلها ثابتا وفرعها في السماء بدن بارقه تكله كتكته ارمه عتتته كالك من يهونال سرو يتلك عفو يزلك يهونال على الزاسا عندي كتكته اسادقه لي عفر اصل انكو كتوكو بردو ፀሐዩ አረሙ ምኑ ይተባበርበትና ምን ይሆናል? መድረቅ ይጀምራል። ዛፍ ከሆነ በኋላም ይደርቃል። ከዚህ በኋላ ያስፈልገውም አይባልም አይደል? እንጨት ደግሞ ከደረቀ ምን ያገለግላል? ማገዶ ይቃጠል እኮ ያባጩ። ፈልጦ ማቃጠል ካልሆነ በስተቀር ለምን አልሆነም? ስለዚህ ርቀቱን ለማቅረብ ምን ያስፈልጋል? አለ ችግር አለብን። ይሄን መካድ መድኃኒት አለመፈለግ ነው። አንዳንድ ሰዎች የሆነ በሽታ ይኖርባቸውና በሽታችንን ሰው ከሚያቅብን ቢቀር ይሻላል ብለው ሐኪም ቤት እንኳን ሳይሄዱ ገዝግዞ ገዝግዞ ይገላቸዋል። ይሄ ምንድነው? ሞኝነት ነው። ወደ ሙያተኛው ጠጋ ቢሉ ኑሮ ለበሽታው ወይ መድኃኒት ያገኛሉ ወይ እንኳን አብሮ ለመኖር ጉዳቱን ቀነስ ስለማድረግ ዘዴ ይዘየዳል አይደል? የኢማን ተባዮች አሉ፣ የሚጎዱት ነቀዞች አሉ፣ ፍሬ ኑሮት የሚበሉት ብቻ በአጠቃላይ ጎጂ ነገሮችና ኢማንን የሚያዳክሙ ነገሮች አሉ። እነሱን አውቆ መከላከል እንዲፋፋ እንዲዳብር እንዲለመልም የሚያደርጉ ደግሞ ነገሮች አሉ። እነሱን መጠቀም ርቀቱን ያቀርበዋልና ይሄ ነው ማለት ነው። እንግዲህ በምንድን ነው ኢማን እንዲፋፋ ማድረግ የሚቻለው ከተባለ እሱን አንዳንድ ነገሮች እየተቆንኩኝ እንቆያለን አብረን። ትልቁና ዋነኛው እውቀት ነው፣ ዒልም ነው። ዒልም ጋር እስካለን ድረስ በየቀኑ ድክመታችንን ይነግረናል ኪታቡ፣ ዑለማዎች ይነግሩናል። አንተን ስም ጠርተው ገለ እንዲህ በሽታ አለብህ ላይሉ ይችላሉ። ግን አያቱን አሐዲቱን ስትሰማ አንተ ራስህ ደካማ ጎንህን ማየት ትችላለህ። መስታወት ነው ያሳያል። ስለዚህ ዑለማዎች ጋር የሚሆን ሰው ሁልጊዜም ኢማኑ ወድቆ አይወድቅም። ነቢዩ ሰለላሁ ዐለይሂ ወሰለም የጥሩ አቀማማጭ ምሳሌና የመጥፎ አቀማማጭ ምሳሌ مثل الجليس الصالح والجليس السوء كحامل المسك ونافخ الكرب عند مسك تشكامنا عند وناف بالبيت نور وناف يتشكم سو مياو نونا سرانو كن كساتنا كاميرغا ايلاي تغا قال كوي مطفو طرن لشتي يجلال ወይ ሰዓት ተፈናጥሮ ጀርገን ያቃጥልሃል። ሌላ ሀጃም ልታወጣ ትችላለህ። ግን ይሄም አለ የሚስክ ነጋዴ ጓደኛ ካለህ ግን ለዚያራ እንኳን አጠገቡ ብትሄድ አፍንጫህ ጥሩ ጠረን ይስባል። ወይ ደግሞ ደስ ሲልህ ሳንቲምህን አውጥተህ ገዝተህ ትሄዳለህ። አንተም ባለሚስክ ትሆናለህ። ወይ ሰው ያለውን ነው የሚሰጠው አይደል? ጓደኛ የመጣ ብሎ ከዚያው ከሚስክ ላይ ቆንጠር አርጎ ጀባ ይልሃል። በምንም መልኩ ተጠቃሚ ነህ ማለት አንተን አስቦ እንኳ ባይሰጥህ ለአመሉ ሚስኩ ይሸታልና ጥሩ ሽታ ታገኛለህ።
ለዚህ ዒልም ላይ መገኘት በጣም በጣም ለኢማን አስፈላጊ ነገር ነው። ከዒልም መስክ ከጠፋን ኢማናችን ጠውልጎ ከስቶ ሊደርቅ ሁሉ ይችላል ተክሎ። ሌላው ሱሕበቱ ሷሊሒን ይላሉ። ጥሩ ሰዎች ጋር መጎዳኘት ጓደኛ መሆን። ጥሩ ሰው ያን ጥሩነቱን ነው እምትወርሰው። ልትዋሽ ስትል አላህን ፍራ ይልሃል። ልታታል ስትል ሞት አትፈራም ወይ? رب العالمين فيت مقوم اندال زنقاه وي را الله ان فراي لحال اندو منم انكو ابايله دقمو حالو نايته تسابال. نبي صلى الله عليه وسلم يعني اللو صحابة يمار ركوت بنققر بچار الله بطرون نتعجون. فبما رحمة من الله لنت لهما كالله بهون رحمة ለስላሳ ሆንክላቸው ትሁት ደግ የዋህ በጎ አሳቢ ሆንክላቸው። ወለው ኩንተ ፈዘን ደረቅ ጨካኝ ብትሆን ኖሮ ለንፈዱ ምን ሐውልክ ይላል አይደል። ስለዚህ ይሄ መልካም አኽላቅ ማግኔት ነው፣ ስበት አለው። ሳታስበው ወስዶ ከራሱ ጋራ ያላትምሃል፣ ልክክ ያረጋሃል ስበት دق سو قاسته هون مال. لذلك قال بعض الشعراء محبته هيولى كل شيء ومغناطيس أفئدة الرجال. ماغنيت نول النبي صلى الله عليه وسلم خلق انكو انا ابروات ينبرو صحابوش كرتو انكو ابركت يسمانو سووج يتوني هالنو منو داتشو نبي صلى الله عليه وسلم لو نمار اللهم انك نانيو ሎ ዘመዳችን ስለሆነ አይደለም ዘር ቆጥረን አይደለም አይደል። ግን ይዘው የመጡት ተልኮ እጅግ ማራኪና ውብ ስለሆነ ይሄንን ሰው የሚባል ደካማ ፍጡር ከሰማይ ምድር ባለቤት ከአላህ ጋራ የሚያስተዋውቅ ጥሩ ነገር የሚያላብስ ከመጥፎ ነገር የሚያርም ስለሆነ ነው። ባጠገባችን ምሳሌ የሆነ ሷሊህ ሰው ካለ ወይም ሰብሰብ ያሉ ሷሊሆች ካሉ እነሱ ጋራ መቀራረብ የቱን ያህል እኛን ድክመታችንን እንድንመለከት እንደሚያግዘን መገመት አያቅትም ማለት ነው። ተሁሉ ሰሃባ ለነብዩ ሰለላሁ ዐለይሂ ወሰለም ህይወት ራሱን ቢያሳልፍ ደስ የሚለው ነው። ሲያናግራቸው እንኳን በአቢ አንተ ወኡሚ ያ ረሱላህ አባቴና እናቴ ለርሶ ፊዳ ይሁኑ ይለፉ። አባቴና እናቱን እንግዲህ ማይሳሳላቸው ሰው የለም ጤነኛ አሳሰብ ያለው ሁሉ። ግን ከነሱ ያስቀድማል ረሱልም ማለት ነው ሰለላሁ ዐለይሂ ወሰለም። ለምን? لان مكارم اخلاقه فرضت على المؤمن هذا الحب. ያየሳቸው ጥሩ ምግባር ሙእሚኖች በዚህ ፍቅር እንዲገደዱና እንዲማረኩ ስላደረገ ነው። እንዳቅማችን የሳቸውን ፈለግ የሚከተሉ ሳሊሆች ጋር መሆን عن المرء لا تسأل وسل عن قرينه سويون ما انه بلا حتتطيق ጓደኞቹን ጠይቅ። فكل قرين بالقرين بالمقارن يقتدي ما انم ጓደኛ ከጓደኛውን ይከተላል። አብሮት የሚኖረውን ይመስላል። ስለዚህ ኢማናችንን ከፍ ለማድረግና اخلاقችንን ለማረም ከኛ በኢማንና በአኽላቅ በእውቀት ሻል ያሉ ሰዎች ጋራ መሆን ነሱ መቅረብ በጣም ይጠቅመናል። ሌላው አማካሪ ያስፈልገናል። አማካሪ እንዴት አይነት አማካሪ? ነጋዴ ከሆንክ
ኢኮኖሚ የንግድ አማካሪ ትፈልጋለ። ፖለቲከኞችም አማካሪዎች አሏቸው አይደል? ሁሉም እንግዲህ ጉዳውን የሚያዋየውና መላም ይፈልግለታል። ማን ይሻለናል ለኛ? ቁርአን። ቁርአን ይመክራል። በሚሰጠው ምክር ካንተ የሚፈልገው አንተ እንድትተካከል ብቻ ነው። إن هذا القرآن يهدي للتي هي أقوى. ቁርአንን مستشار አድርገን ከያዝን ዝም ብለህ አንብበው ልብን ከፈት አድርገህ በእያንዳንዱ መስመር ላይ የምታገኘው ልዩ ምክር አለ። كرب العالمين يتلاكه رسالة نو أنت أنت ملكته لا أنت يمتع اقرأه. عبد الله بن مسعود رضي الله عنه عنده الآن إذا سمعت الله تعالى يقول يا أيها الذين آمنوا فأرعه سمعك لك الله يا أيها الذين آمنوا سيلك سمع جروه انت آل أرقى هادام تأوال لمن فإنه خير تؤمر به أو شر تنهى عنه وإيا متتازز بطر نقر على وإيا دمو متكلا كلام وضفو نقر على يا أيها الذين آمنوا قوا أنفسكم وأهليكم نارا يا أيها الذين آمنوا اتقوا الله وقولوا قولا سديدا يا أيها الذين آمنوا يكتل على الانجري فقرآن استمالنا يا هلو أنت نمي مكرم السوء بيشار اللهم ياندان دو قرآن فلمطفون أقر سينا أقرم مطفون أن تتنكك فلقون لفرعون امتركوال سل إبليس مورطوال سل صديق وشر مورطوال سل أنبياء وشر آدم إدريس نوح هود صالح إبراهيم زكريا يحيى شعيب هود صالح ثم أنه إيالة ታሪካቸውን አውርቷል። የደጋጎችንም የመጥፎዎችንም ደሞ እነ ፍርዓውንን አንስቷል። ለምን? ከሁለት አንዱ ነው የምትሆነውና የሚበጅህ እንድትመርጥ ነው። ስለዚህ ቁርአንን ልባችንን ከፍተን ምከረን ምን ትለናለህ እንዴት እንሁን ብለን مستشار ካደረግነው ኢማናችን እየፋፋ ስተታችን እየታረመ ባህሪያችን እየታረቀ እንሄዳለን ማለት ነው። ሌላው አንዳንዴ ከራሳችን ጋር ገለል ማለት ያስፈልጋል። አንድ ሰሃቢ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና ከመምጣቱ በፊት መንገድ ላይ አቡበክርን አገኛቸው። ሐንዘላ ይባላል። ናፈቀ ሐንዘለቱ አላቸው። ሐንዘላ እኮ ሙናፊቅ ሆነ ተበላሸሁኝ እኮ ነው ያለ። ይጨነቁ ነበርና ኢማኑ አለ አይደለም የሆነ ጉድለት ሲያው ይጨነቃሉ። ሄዶ ወደሚሻል ሰው ወደ አቡበክር ምክር ፍለጋ እንዲሆን ኮንሽላቸው ምን ነው አሉት። ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ስንሆን እና ጀነትና ጀሃነምን ሲያስተውሱን ልክ እንደምናያት ነው አለናል። كأنها رأي العين እንግዲህ ኢማኑ ከፍ ይላል። ከዛ ወጥተን عافسنا الأزواج والأولاد والضيعة ከባለቤቶቻችን ጋር ከገንዘባችን ጋር ከልጆቻችን ጋር سنቀላቀል ደሞ እንራሳዋለን። ይሄ ታዳ የጤንነት ነው እንዴ? ኒፋቅ ኑሮብኝ ነው እንጂ አለ። ይሄን ሲላቸው አቡበክርማ ይሄማ ነም ዘንድ አለ አሉ። አብሽር እኔ ነኝ ማከመ ሐላሉ ማየ እኔም ዘንድ አለ ችግሩ አሉ። مهزا من الشالال نذهب الى رسول الله صلى الله عليه وسلم ودا الله ملكتنيا نهدنا ننقراتشو نتونا يا رسول الله نافق حنظلة على الجو وما ذاك مهون قالوا
ያው እንግዲህ ወደ ቤተሰብ ሲሄድ ራሳለው እርሶ ዘንድ ስመጣ ደግሞ ጀነትና ጀሃነምን በገሃድ የማያህል ነው ኢማኔ ከፍ የሚለው ይሄ ታዳ ጤንነት ነው እንዴ ተቸግር ያለሁኝ ንፋቅ አለብኝ ብየቆ ሰግቼ ነው አላችሁ አይ አሉስ ሁሉ ጊዜ እኔ ጋር በመተሆኑበት ደረጃ ላይ ብትሆኑ በየመንገዱ መላእክት ይዘይራችሁ ነበር አንድ ሁኔታ ደዋሙል ሐል ምን አልሐል ኢላ አልአረቦች ሁኔታ አንድ ሁኔታ ላይ ሁሉ ጊዜ አይኖርም ሰው ኖራል ይሄ ከፍዝቁ ነገር ግን አሉት ሰዓተን ወሰዓተን ማለት ሰዓተን ለረብከ ወሰዓተን ለነፍስከ አንዳንዴ ለጌታ ሌላ ጊዜ ደግሞ ለራስህ ከጌታችን ጋራ የምንሆንበት ወቅት ያስፈልገናል እንግዲህ ሰው ጋር ስንሆን ዱንያም አለ ሌላም አለ ብዙ ነገር ነው ያለው ኸይር ምኖራል ሸር ምኖራል በተለይ ከሌሊቱ ክፍለ ጊዜ መሬቱ ጨልሞ ምድሯ ጸጥረጭ ብላ ሁሉም እንቅልፍ ውስጥ ጭልጥ ብሎ ሲገባ ብድግ ብለህ እንዲሁ አንድ ሁለት ረቅዓ ዱዓንም ጣል ጣል ያ ረቢ ታረቀኝ ማረኝ ታቀኛለህ መቼም ደካማ ነኝ እኔ ይቅር በለኝ አላህ ያ ረቢ ሂዳያ ስጠኝ ያ ረቢ መንገድህን አሳየኝ ዱዓ አንድ ሰፍሐ ሁለት ሰፍሐ የቁርአን አንቀጾችን አንበብ ቆም ብሎ ደግሞ ማስተዋል መገምገም ይሄ ካለ በሽታውን ማከም አንተም የምትችልበት አማራጭ አለ ለዚህ ነው ሰሃቦች ሪድዋንላሂ ዐለይሂm ለሊት የሚተኙበት ጊዜ ትንሽ ነበር ኢላ ካኑ ቀሊላ ምን ሌሊ ማ ያህጅዑን ምን ያረጋሉ ተተጃፋ ጅኑቡም ጎኖቻቸው ከመኝታ ይርቃሉ ለምን የድዑነ ረብሁም ኸውፈን ወጠማዓን ጌታቸውን እየለመኑ ነው ሲለምኑ ደግሞ በመፍራትና በመጓጓት አሁን የልመናው ሁኔታ ራሱ ይለያል አሁን እኛ ልመና እንዴ ነው በተለያችን ታቃጁ አረንጓዴ ማስቲካ እንላታለን እሷን ማላመት ሲጀመር አንዳንዱ ምን ይላል እኛ አካባቢ ያለ ነው እናንተ አካባቢ ላይ ኖር ይችላል ያላህን ጎተራ ግባ ዘንጥል ዘርግፈዋለሁ ሰጥቻለሁ ይላል ሰጪ መሆን ርፍ አለ ያላህ ጎተራ በሽፍታ ተዘንጥሎ የሚሰጥ አይደለም ተለምኖ ተማጽኖም በተሳካ ደጅ መጥናት ነው ኸውፈን ነው ልብ በሉ ኸውፈን ወጠማዓን በመፍራትና በመከጀል በመጓጓት ለልብህ ጥንጥልጥል ብሎ ራስህን ዝቅ አድርገህ ለማኝ ና ለማኝ ተንቀባሮ ይሆናል ለማኝ ኮርቶ ይሆናል ፎክሮ ይሆናል ዝቅ ብለህ ደግሞ አብዛኛውን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ዱዓ የሚያረጉት ስጁድ ላይ ነው ለእኛ ምክር የሰጡትም እንድን ነው አቅረቡ ማ የኩኑ ልዓብዱ ምን ረቢሂ ወሁወ ሳጅድ አንድ ባሪያ በጣም ወደ አላህ የሚቀርበው ስጁድ ያደረገ ጊዜ ነው አመ ስጁዱ ፈአክሩ ፊህ ዱዓ ስጁድ ላይማ ዱዓን አብዙ ፈቀሚኑን አን ዩስተጃበ ለኩም ተቀባይነት ሊያገኝ የሚገባው የሆነ ዱዓ ነው ዝቅ ብለህ ራስህን እዛ ሱፊት ከቻሉ እያነቡ ወየኽሩነ ልአዝቃን የብኩን ያላቸው ሰሓቦች እኛ ቀልቢቱ ጠፍ ብላ ነው እንጂ በሸንጎበታቸው ይደፋሉ እያለቀሱ ስቅስቅ ብለው እያለቀሱ ይፎከሩ አይደለም በዚያ ሁኔታ አላህን ይለምናሉ ወየዚድሁም ኹሹዓን አለ እንደዛ ሲሆኑ ደግሞ አላህ ኹሹዕ ይጨምርላቸዋል ስለዚህ ኸልዋ ማዕ ነፍስ ከራስ ጋር ገለል ብሎ የግምገማ ጊዜም ያስፈልጋል ልክ ሰራተኛም ይሁን ነጋዴም ይሁን ማታ ማታ ቀን የሰራውን ነገር አመሻሽ ላይ ምንድነው የሚያደርገው ደናርጎ ያሳላል አይደል
ትርፉ ይሄን ያህል ነው፣ ኪሳራው ይሄን ያህል ነው፣ ወይ ደግሞ ስራዬን ተወጥቻለሁ፣ ላለቃ ያስረክባለሁ አለብኝ፣ ረቂቡን አቲድ አለብኝ ብሎ ስለሚያስብ፣ ወይ ደግሞ ገቢ እንዳይቀንስ፣ እንዳይሸወድ፣ እንዳይታለል፣ ኪሳራ እንኳ ካለ ነገ እንዳይደገም ስለሚጨነቅ ሆነ በቃ የኔ ህይወት ነው ብሎ ስለሚያስብበት ነው። የአኺራው ጉዳይ ላይ እንደዛ ያስፈልጋል። ሐሲቡ አንፉሰኩም ቀብላ አንቱ ሐሰቡን ጣምሯል። ምን ቸግሮኝ አሁን እስቲ ማን ነው በጣም ሀብታም ሆኖ ሲያ